was good my beautiful people እንደምንድናችሁልኝ ቢዝናችሁልኛ ማኒ ነኝ እንኳን ወደ ቻናላችን በሰላም መጣችሁ ለቻናላችን አዲስ ከሆናችሁ ሰብስክራይብ የምትለው ምልክት በመጫን አሁን ነው ጀማችን አባል መሆን ትችላላችሁ ማለት ነው በዚህ ሰሞን ትንሽ ጠፍቻለሁ ምናምን ብዬ አሽቀብጣለሁ ማለት ነው ፌመስ እንደሆነ ነገሮች አይ ፎር ሪል ግን ላሜን ሳልፍ ስንጥ ቅቤ ሳውጣ ቅቤ ሲሸጥ ለዛፎቻችን እንዲውሉ ምናምን ነበረ ብቻ ጠማሳ ነበረ ካሁን በኋላ ግን ኮንሲስተንትሊ ፖስት ለማድረግ እንሞክራለን አዳዲስ ዘፈኖች ካሉ ሊንክ ትልኩልኛላችሁ እንፍታታለን ማለት ነው ዛሬ በቲክቶክ ቪዲዮዎች ተመልሰናል ፈታ እንደሚያደርጉን ተስፋ አረጋለሁ ይመቻችሁ ቆይ ነው ቲሸርት ያስቸገረኛል ሁለት መደነ በቃ ቲሸርቱን አንሺ አንሺውና ደንሽ በቃ ማንንም ታፈረ በእግዚአብሔር እንደኔ ማርያምን ምንድነው እግዚአብሔር ቲሸርቱን በስክል አድርጊውና ደንሽልን በቃ ከዛ በኋላ እንደፈለክሽኝ ጀለስ ለምን አገባው ማለት ነው ማርያም እረ ቲክቶክ ላይቭቻችን ግን የት እየሄዱ ነው አንዳንድ ነገሮች እኮ ዲኤም ላይ ቢቀሩ ቆንጆ ነው ላይክ ለብቻችሁ ተጫውቱ ሰው ደግሞ ማለት ነው ይመጫል አልኩ በቃ ምን አለው አባዩሽ የጨፈርክ ድንገት የዘንድሮ 12ኛ ተፈታኝ መሆን ትዝ ሲል የማን ቆራል አደነቻ ቢቢሩ ቢትስ ከሰራ ብሎ ማን ይመጫባት እኔ እኮ ቤት ስፖርት ስራ ሲሉኝ እስከዛሬ ለምን እንዳልኩ እኮ ፐርሰናል ትሬነር ያስፈልገኛል በቃ እንደዚህ አለ ሚያሰራኝ ያስፈልገኛል በቃ ቀጠሩልኝ እስኪ አው ቪ ነኝ አንድ ወንድ ልጅ ባጠገቤ አልፎ ያቀም እንዲች ነክቶኝ ያቀም እንዲነካኝም አልፈልግነትም አልፈልግም ሶ በጣም ስሜቴን ገድቤ ምን ሆነ ሰው ነኝ እኛም ድንግጠን ነበር እጅ ለሚለው ክላውድ ቼሲንግ ትላል መንፈስ ቅዱስ መንፈስ በስማ ወሎ መንፈስ ቅዱስ አዶ አምላክ What was that? Didn't you know? Erler. Happy birthday Canada. Canada. Ye nagara chhe isi. አንቻሽካባት እንትን እንት ያለሽ እንትን እንትን ይበልሽ ብለሽ ጃ እኚ ሰውዬ ግርማ ሞገስ እኮ አላቸው ክርስቶስን እውስኪ በእናት አገርም ግን የሆነ ከ60 አመት ከ70 አመት ምናምን በፊት ኢትዮጵያ በጣም ትልቅ አገር ነበር አሁንም ድልቅነት ምናምን እንዳትልኝ ያለንበት ነገር እናቃለን ድሮ ገብታችኋል ላይ የእንግሊዛ ንግስ ኢትዮጵያ ተመጣ ነበር አሁን ግን እኛ ለሳቸው ለቅሶ ስንሄድ በባስ ተጭነን እንሄድ ነው ያሳዝናል ማርያምን ቃስ ይያላችሁ መሬት ያዳልጣ ቃስ ይያላችሁ በጣም አይዞሽ አይዞ ሜንታሊ በጣም ጠንካራ እንደሆነ አርጉ ጂም ውስጥ የማረገው ዲሲፕሊን ጀለስ እጁ ውጪ ስራ ላይ ዲሲፕሊን እንደሆነ አርጉ ማን እጁ ምን እሺ ደረት የለውም ግን እጁ ምን እሺ የኔን ሁለት እግር ማለት የኔ ሁለት አፌ የሱ አንድ እጁ እረ በጣም ጸድይ ሰው ነው ያ ወሃ ያምር ነው ላይክ ቦታው ጣው ነው የሚያምረው ፋፋቲው ልድገምላችሁ አረ ምን እሺ እኛ ተሳቀቀን እኮ እነት እንዴ Let's go Woo!
ሴቶች ኦልሚናር ዶክስ ይላሉ። ከዛ ውሾቹ ይወል ኩሉ የተበቀውሻ ማለት ነው። አባቴ ይፈልገ ፋብል ማሩ እንደዚህ ሻ እንትና አይኖርኝ ይወል ክላስ አይኖርኝ ይወስኪ ሲጸዳ በኢየሱስ ማም ትምህርት ቤት እንዴት ነው ክላስስ? እዛው በበስጋ ግንኙነት ላይ ናቸው። ምን አይነት ማርያምን ላይክ ፋክስ ክላስ ውስጥ ማራ አስተማሪ ዋይት ቦርድ ወይ ብላክ ቦርድ ጋር ቆሙ ቀይ እንደዚህ ነው የሚሰማው ምናወራው ነገር አረላ ሸላላ ሃይ ስኩል ወጣን ይመች ነበር ለእንደዚህ አይነት ነገር ግን ትይሽ አስተማሪ ምን ከባድ ነገር ነው ማስተማት ነገር ነው። ባዷ ጦርነት ወቅት የጣሊያንን ጦር የመረው ማን ነው? አሁን በዚህ ሰዓት የዛን መረን ሰውዬ ስም ልታስጠራኝ ነው? የተረገመ ሰው እኮ ነው እኮ። ማን ነው ስሙ? ስሙን ቄስ ይጥራውና አንኔ እኮ ስሙ ወይ ቆይ ስልክ በዛው ይቅርብ አባቲ በዛው ቀጥ ብለህ ወጣ። ባይ ዘ ዌይ አሁን ላይ ያለው የትምህርት ስርዓት ማለት ጥቂዎቹን ትልልቅ ሰው ነው የሚያደርጋቸው እና የሚማሩት ነገር በጣም አዛ ነው እና አንዳንዴ ወንድማቹን አስጠኑ ምናምን እንዳይባሉ የመሹ የሚገቡ ሰዎች አቃለሁ። ልጆቻቸው ቤት ሲገቡ በጥያቄ ስለሚያጭናኑቃቸው እየቆዩ የሚገቡ አባቶች አሉ። በጣም በቃ የተመታ ነገር ነው። ተቀብሎኛል ሌትስ ጎ መዝሙር ነው በኢየሱስ ስም መዝሙር ነው። ይሄ እኮ ማለት ነው አባቴን ላይክ ሬጌ ዘፈኖች ሆኖ ሬጌ ዳንስ ሆል ነው የሚባሉት አይደል? አባቴን እንደሱ እኮ ነው። እኔ ከብደኛል አሁን ይሄንን መዝሙር ብዬ መቀበል እኔ ከብደኛል ነው። ብቻ ማይቲ ቻርጅ ዘጋች ምንም ማድረግ አንችልም። ለዛሬ ያዝናቸው ቪዲዮችን ይመስሉ ነበር። አብረን ተፍታ ተስፋ አደርጋለሁ በቀጣይ ቪዲዮስ ከማገኛችሁ ወዳጃችኋለሁ። ዳደሩልኝ።